ሁለት አይነት መንፈስ አይቻለሁ። አንድ ብላቴና አለች። በዛች ብላቴና ህይወት ምዕራፍ ላይ የተሰራ መንፈስ ዓለም አሰራር ነው። ሁለተኛው መንፈስ ዓለም አሰራር ደግሞ የጅብ መንፈስ ነው። አንደኛው ድግምት ነው፣ ህፃን ልጅ ናት። ሁለተኛው የጅብ መንፈስ ነው፣ ጅብ ያስጋልበዋል። ይህ መንፈስ ዓለም አሰራር ይህን ሰው ጅብ አስቆራርጦ ቤቱ ስር አስቀብሮታል። ይዩት። በብዙ ሰዎች ህይወት ዘመን ላይ የተሰራ ሲስተም ነው። ዛሬ ገለበጣ ጅብ መንፈስ ቤት ውስጥ ጅብ አርዶ ቆራርጦ አስቀብሮታል። የቀበረው ከአንድ ጓደኛው ጋር ነው። አብሮ ቤቱ ውስጥ ዙሪያ አጥር ላይ ቆራርጦ ጅብ ቀብሯል። ማታ ማታ ጅብ ይጋልባል። የሚጋልበው ወንዶ መዞሪያ መታጠፊያ ላይ ነው። አሁን አንተ ክፉ የጅብ መንፈስ ነው። ጅብ በቢላ አስቆራርጦት ቤት ውስጥ ቀብሯል። ጅብ ይጋልባል። ማን አንተ? እዩት። ዙር ወደዚህ፣ ዙር ወደዚህ፣ ዙር። እንዴት ነው የምታደርገው? እንዴት ነው የምታደርገው? አስፈራራለሁ። ሌሊት እየወጣ እንዴት ነው የምታደርገው? አስፈራራለሁ። አንተ ክፉ! አስፈራራለሁ። አሁን ኃይልህን እጆቻችሁን ዘርጉ። እስቲ እንደጅብ እንዴት እንደምትሄድ አሳይ። ቶሎ በል አሳይ፣ ቶሎ በስርዓት እንዴት እንደምትሄድ አሳየኝ። ቶሎ አሳይ፣ አሳየኝ በስርዓት እንደጅብ። እንደጅብ ቶሎ ሂድ፣ እንደጅብ ሂድ፣ እንደጅብ ቶሎ ይሁ የሚያረጋው ይሁት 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 ተሎ ይሁት ከባር ግጅል ብርጋ አሁን የማዘው ዘመኑን ህይወቱን ዘላለሙን ዘሩን ትውልዱን ሁሉ ነገሩን ለቅቄ ስለተዋረድኩ ላልመለስ የገባበት ላልገባ ወደ ሲኦል ሄዳለሁ። በታላቅ ድምጽ እንደ ጅብ ሶስት ጊዜ ጮና ወደ ቤት አለው። ናይት እንደ ጅብ አንድ ለመጨረሻ ጊዜ ወደ ቤት አለውና አሬ ያስገበረን ሰይጣን እግዚአብሔር ይገለብጥልሃል። ለዘመናት ባሪያ አድርጎ የተቆጣጠረውን እግዚአብሔር ባየልን እንዳትኖር በማይመች ያኖረውን እግዚአብሔር ይጠርግልሃል። ከገባ ጮኸ በደንብ አሜን ብለው ሰር ነካ አድርገው። ባላየ ከተቀመጥክበት እግዚአብሔር ባየ ቦታ ያወጣል በለ። አንድ ሰው ጮኸ አሜን ይበለ። ስንቱን ይችላል? ፈረስ ምናምን የሚነግር ስማ ነው። አንተ ራስህ አብዲሳ ምን ነው? አብዲሳ ጓደኛዬ። ጓደኛህ ነው? ጅብ አንተ ቆራርጣል በቢላ?
ግቢ ውስጥ ነው የቀበርከው? አዎ። ራስህ ጋር? አዎ። የሰው ልጅ ግብ ጋሎ ከዛ በኋላ ቆራርጦ በየቦታው በቤቱ ማዘን ዙሪያ አጠቃላይ ቆራርጦ ምን አረክ? ትለፋለ፣ ትታገላለ፣ ትደክማለ፣ ትጥራለ፣ ዋጋ ትከፍላለ፣ ትንከራተታለ፣ ምንም የለም። ምንም የለም። ባዶ ነህ። አዎ። አንድ ነገር ግን እንደውን ዛሬ ቃል አወጣው። አሜን። የምትነግዳቸው ያሉ ነገሮች ሁሉ ከእጄ አልቆ አሁን እንኳን አንተ እጅ ላይ ያለው ፈረስ በእዳን ያለው። አዎ። በአብዲሳይ ወዘ ዘመን ቆሞ የዚህን ሰው ታሪክ ያጨለመ የጨለማ ጉልበት ዛሬ ተገለበጠ። አሜን። ሁለቱ አብረው ጅብ እየጋለቡ ለሊት ይወጣሉ። ወንዶ ማዞሪያ ያ መንፈሱ ዓለም አሰራር ተቆጣጥሮት የዚህን ሰው ታሪክ አበላሸ። የሰው ልጅ ጅብ አርዶ የጅብ ስጋ ይበላል ይበላል። ዛሬ ግን ጣልቃ ገባው። አሜን። ቴዲ ኦኮላኖ ኦኮሳ የሚባል ሰው ማን ነው? ኦኮላ ማን ነው? አባቴ። ያሉ ነገሮችን ሁሉ ጠላት ባዶ አድርጓል። አዎ። ሁሉ ነገር ባዶ ነው። አዎ። አንድ ነገር እንዲሆን እኔ አምናለሁ። አሜን። አንተ ኪሱ 70 ብር ይዛል? አዎ። ስንት ብር? 70 ብር ይዛል። ወይ አቻሮ ባዲያ ሪዳቦ ስንት ብር ነው? 70 ብር። ይሄው ወደ ሚሊዮን ይቀራ። አሜን። ይሄ ሰው ሳይኖረው ቀርቶ አይደለም። አንድ ነገር ዛሬ ላውጅብ። አንተ ቦታ አለክ። አሜን። ምን አለክ? መሬት አለክ። አዎ። እግዚአብሔር ያንተን ታሪክ እንዴት እንደሚቀይር ታውቃለህ? ባንተ መሬት ላይ መንገድ ይመጣል። ያን ሰዓት እግዚአብሔር የለፋበትን ዘመን በጥቂት ጊዜያቶች መልክተኛ ነህ። አሜን። እኔ አንድ ነገር አውጃለሁ። እያወራሁ ያለሁት በዚህ በምድር ዓለም አይደለም። በስጋ ካልኩሌሽን ሲታይ ይሆናል የማይባል ነገር መንፈስ ዓለም ላይ ሆኖ ነው የምናየው። ስለዚህ ዮርዳኖስ እንደ ግድግዳ ይቆማል ሲባል አሜን ነው የሚባለው። የት ሀገር ውሃ እንደ ግድግዳ ይቆማል? መንፈስ ዓለም ላይ ሰማይ ካላተመው እግዚአብሔር አብ በራሱ ችሎታ ካላረገ በቀር ይህንን እንኳን ይህን ምድር የተሸከመውን ሕዝብ ና ብሎ ነው በቃል ያመጣው። አንድ ነገር ታምናላችሁ? እግዚአብሔር አምላክ ምስክሬ ነው። በጥቂት ጥናቶች ልዩነት መካከል በእሱ ቤት ላይ መንገድ ይመጣል። አሁን እኔ እያወራሁ ያለሁት በዚህ ይውጣ የተባለው መንገድ ካስፈለገ ሀሳብ አስቀይራለሁ። መብቴ ነው፣ መብቴ ነው። መልእክተኛ ነኝ። ይሄ ሰው በዚህ ስፍራ ላይ የከበረ ስጦታ ይዞ ይመጣ። ታያላችሁ። በእናንተ ፊት አረት ቆሞ የሚያመሰግነው thank you. Yes. Yes. ከዚህ በኋላ ና ሁለቱንም እጅ ይሄን ብር በኢየሱስም አበዛውት። አሜን። ባንተ መንገድ ላይ ባንተ ቤት ላይ መንገድ ይመጣል። ለዚህ ቤተ ክርስቲያን የከበረ ስጦታ ይዘን። አሜን። ቴንክ ዩ። በታማኝነት በርዙ እግዚአብሔርን በመፍራት መንፈስ ተመላለስ፣ ውጣ፣ ግባ። አሜን። ከዚህ በኋላ ለብዙዎች መልስ ትሆናለህ። አሜን። እጅን እንዲያርግ።